ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? ምሳዬ ነኝ። መልካም ለተሰንበት በያለንበት ያድርግልን። ዛሬ ደግሞ ለሰንበት ቁርስ የሚሆነን እዚህ ላይ የምታዩትን ለአይን የሚያምር ለጤና ተስማሚ የሆነ ቆንጆ የሰንበት ቁርስ ይዤ መጥቻለሁ። እንግዲህ እያንዳንዱ እንዴት እንዳዘጋጀሁት አሳያችኋለሁ። ወደን የተመገብነው ነው። ቆንጆ ጣዕም አለው፣ ጤናማም ነው። እንግዲህ ለዚሁ የሚያስፈልጉኝን ግብአቶች አቅርቤ ያለው። የሚያስፈልጉትን ግብአቶች እያንዳንዱን ከነገርኳችሁ በኋላ ወደ ስራው ሄዳለሁ ማለት ነው። እዚህ ላይ ቲማቲም፣ ደቀቅሎ የተከተፈ ቲማቲም፣ ሽንኩርት፣ ቃሪያና ካሮት አቅርቤ ያለው። ቶፉ፣ ይሄኛው ቶፉ በባለፈው በደንብ አልታየንም ስላላችሁኝ እንግዲህ ቶፉ ይሄን ነውን የምጠቀመው። የተለያየ አይነት ቶፉ ሊኖር ይችላልኝ፣ ያው ውስጡ አንድ ቢሆንም ከላይ ከበሩ የተለያየ ሊሆን ይችላልኝ። እንግዲህ ቶፉ የሚለውን ቶፉን እንደዚህ ደቀቅ አድርጌ በስሱ ከትፌ ከዛ በኋላ ወደ እንደዚህ ማጥለያ እንዲያጠልልኝ ነው። ከከፈትኩት በኋላ ሁል ጊዜ ብንደንብላቸው አጥበዋለሁ። ካጠብኩ በኋላ ነው እንደዚህ ደቀቅ አድርጌ ከትፌ ማጥለያ ላይ የማደርገው። ሽንኩርቱ እስከሚቁላላ ሌሎቹን ነገሮች እስከማበስል ቶፉ እንደዚህ ይጠላል። መጀመሪያ ፍርፍር ነው የምሰራው፣ የካሮት ፍርፍር ነው። ቆንጆ ጤናማ ቆንጆ ፍርፍር ነው የማዘጋጀው። አብራችሁን ቆዩ። ድስቴን ካጋልኩ በኋላ ዘይት አድርጌ ሽንኩርት አደርግና ሽንኩርቴን አበስላለሁ። ግማሹን ነው የማደርገው፣ ግማሹን ለፍርፍሩ ለዛኛው ለእንቁላል ፍርፍርን ለመሰለው ለቶፉ ነው የማደርገው። ቶፉ ብዙ ጊዜ እንደምላችሁ ለጤና ብዙ የጤና በረከቶችን የያዘ ነው። በጾም ጊዜ ደግሞ እንደዚህ ልክ እንደ እንቁላል ፍርፍር አድርገን ስንመገበው ጣዕሙም ቆንጆ ነው። ለጤናችንም ይመከራል፣ ብዙ ጊዜ በሐኪሞች ይመከራል ቶፉ እንድንመገብ። የተለያዩ ነገሮችን በውስጡ የያዘ ነው። ካልሽየም፣ ፖታሽየም፣ ማግኒዥየም ብዙ ንጥረ ነገሮችን በውስጡ የያዘ ስለሆነ ጤናማ ነው። አሁን ቲማቲም ደቀቅሎ የተከተፈውን ቲማቲም አድርጌያለሁ ለፍርፍሬ። እንዳልኳችሁ ፍርፍር ነው መጀመሪያ የምሰራው፣ የካሮት ፍርፍር። ይሄ ቲማቲሙ እና ሽንኩርቱ በደንብ ከበሰለልኝ በኋላ ካሮቱን እጨምረዋለሁ። እንደዚህ ይሄኛው ቲማቲሙ የቀነስኩት ለቶፉ መስሪያ ነው። ይሄ ደቀቅ ብሎ የተፈቀፈቀ ነው። በመፈቅፈቂያ ነው የፈቀፈኩት ካሮቱን። ካሮቴን አድርጌ አበስላለሁ ማለት ነው። ቆንጆ ነው ካሮት። ካሮትም ያው እንግዲህ ለጤና ተስማሚ ነው፣ አትክልቶች ናቸው። ጤናማ ፍርፍር ነው የምንፈረፍረው። ወፈር ያለ ወፈር ያደርግልናል ቁሌታችን። ካሮት ብዙ ጊዜ እኔ ብዙ ነገሮች ላይ እንደዚህ እጨምራለሁ እና ፍርፍሩም ላይ ወደ ነው የምንመገበው። ፍርፍር ነው የሚሆነው። ቆንጆ ነው፣ ለጤናም ተስማሚ ነው። ቆንጆ ነው፣ ሞክሩት። በዚህ መልኩ እየበሰለ ነው። ከዚህ በኋላ እንደዚህ በደንብ ጥብስ አድርገን ወይዘሮ ጥሩ ስለሆነ ውጭ ላይ ነው እየሰራ ያለሁት። በደንብ ተጠብሶ የበሰለ ሲመስለን ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርታችንም እንደዚህ ጥብስ አድርገን ያው እያንዳንዱን የምንጨምራቸውን ነገሮች በርበሬ ያው የምንፈልገውን ያክል እንደ ፍርፍራችን እንደ ቤተሰባችን እና እንደ ፍርፍራችን መጠን ያው በዚህ መልኩ እንግዲህ እየበሰለ ነው በርበሬው። ይሄ ቅቤ ለምኔ ነው የተነጠረው ዘይት የኦሊቭ ኦይልን በቅቤ ማንጠሪያ ቅመሞች አንጥሬ ነው ከላይ የጨመርኩት። ለዛ ነው ሳቁላላ ትንሽ ዘይት ያልተነጠረውን አድርጌ ነው ሽንኩርቱን ያበሰልኩት። አሁን በበርበሬው ላይ ነው የምጨምረው። እንግዲህ ትንሽ ውሃ ጠብ እያደረግን እንደዚህ ያው የሚጨማመሩትን ነገሮች እንደ ቤታችን እኛ መጨመር የምንፈልገውን ነገር መጨማመር ትችላላችሁ። እኔ ይሄኛው የስጋ መጥበሻ ሮዝመሪ የተፈጨ ነው፣ ደርቆ የተፈጨው ነው ያደረግኩት። ቆንጆ ነው ለፍርፍር፣ እንደዚህ በጾም ጊዜ ለጾም ፍርፍር ጥሩ ጣዕም ይሰጠዋል። ያው መጨማመር የምትፈልጉትን ነገር በዚሁ ላይ መጨማመር ትችላላችሁ። እንደዚህ የፈላ ውሃ እያፈላሁ ነው፣ የፈላ ውሃ ነው ጠብ እያደረግኩበት ያለው። በዚህ መልኩ
እናን ተከተቀዋለን ማለት ነው። እስከኔን ተከተከልን እንጠብቀዋለን። ይሄው እንግዲህ ይሄን ይመስላል። ውፍር ያለ ነው። እንደዚህ ቁሌቱን ወፍራም ያደርግልናል። ለጣዕሙን ቆንጆ ነው ካሮት። ጨው እናስተካክላለን። ያው ወደ መጨረሻ ብዙ ጊዜ እንደምላችሁ ጨው ወደ መጨረሻ ነው የምጨምረው። ምንም መብሰልም የሚያስፈልገው ነገር ስላልሆነ ያው ያለውን ጥቅም ስናበስለው ልናጣው ስለምንችል ነው። ጨው መሀል ላይ ጨው መጨረሻ ላይ ነው መጨመር ያለበት፣ ያው አዮዲኑ እንዳይጠፋ አዮዲን ጥቅም እንዳናጣ ማለት ነው። ከዚህ በኋላ ፍርፍሬን ፈረፍርና እጨርሳለሁ። ከዛ ወደ የሚቀጥለው ስራ እንሄዳለን ማለት ነው። የሚቀጥለው ስራ ያው እንደነገርኳችሁ የጾም እንቁላል ፍርፍራችን ማለት ነው። ይሄው እንደምታዩት ቅባት የበዛበት አይደለም፣ ብዙ ቅባት የለውም። ሁል ጊዜም እንደምላችሁ እኔ ብዙ ቅባት አላበዛም። ይሄ ምድጃው ትንሽ ወፈር ያለ ስለሆነ ይቆያል። እሳቱን አጥፍቼውም እዛው ላይ ስለሚቆይ ታች አውርጄ መፈርፈር ነው የፈለኩት። እዛው ላይ ስንፈረፍረው እንጀራው ቦካ ማለት ጸባይ ስለሚያመጣብን ውጭ ላይ አውጥተን ብንፈረፍረው ይመረጣል። እንጀራዬን በዚህ መልኩ ቆራርጬ አቅርቤ ያለው ለሰንበት ቁርስ እንግዲህ እንደዚህ የጾም ፍርፍር፣ የጾም የእንጀራ ፍርፍር። ከዚህ በኋላ ቀስ አድርገን እንዲዋሃድ ገባ ገባ አድርገን መተው ነው። ራሱ እዛው መጥጥ ይላል። ያኛውን እስከምንሰራ ድረስ ይሄኛው ራሱ ቃሪያው እናደርግና ቃሪያ ያደርግበታለሁ። በዚህ መልኩ ይሄ ፍርፍሩ አለቀ ማለት ነው። የካሮት ፍርፍር ቆንጆ ፍርፍር ከለሩን የሚያሳምረዋል። ለጣዕሙም ቆንጆ ነው፣ ለጤናም ጥሩ ነው። በዚህ መልኩ ይሄኛውን ጨርሻለሁ። አሁን ወደ የጾም እንቁላል ፍርፍራችን እንሰራለን ማለት ነው። ይሄኛው ሁለት አይነት ነው የምንሰራው። ያው በሂደት አሳያቸዋለሁ። እንደተለመደው ዘይቱንና ግልና ሽንኩርቴን አቁላላለሁ። ሽንኩርታችን እስከሚበስል በዚህ መልኩ እናቆየዋለን። ቲማቲሙ እናደርጋለን። ይህም እንደዚሁ ከበሰለልን በኋላ የምንጨማምራቸውን ነገሮች እየጨማመርን ቶፉ እንዳሳየኋችሁ ማጥለያ ላይ አድርጌዋለሁ። መጀመሪያ ስራ ስጀምር እንደዛ ቆራርጬ ማጥለያ ላይ ነው ያለው። ያለው ውሃ ይንጠፈጠፋል ማለት ነው። ነጭ ሽንኩርት ነው ያደረግኩት። ይሄኛው በደንብ በስሎልናል። ከዚህ በኋላ ቶፉን ነው የምንጨምረው። ይሄው እንደምታዩት ቶፉን ጨምረን እናበስለዋለን። ፍርፍር እስከሚል ድረስ በደንብ የውሃ ጸባይ እንዳይኖረው ፍርፍር እስከሚልልን እናበስለዋለን። ለቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ የቻናል የቤተሰብ ሁኑ። ስራዬን ለምታዩልኝ፣ ለምታበረታቱኝ፣ ላይክ፣ ኮሜንት፣ ሸር ለምታደርጉልኝ ከልብ አመሰግናለሁ። አሁንም ይህን ስራ ከወደዳችሁት ላይክ፣ ኮሜንት፣ ሸር ማድረጋችሁን አትርሱ። ይኸው በዚህ መልኩ ፍርፍር ብሏልኝ። እንደምታዩት በደንብ ነው የተፈረፈረው። በደንብ ነው ጊዜ ሰጥቼ ያበሰልኩት። እርድ ትንሽ እርድ አደረግኩበት። ይሄው ከለሩ እንግዲህ ይሄኛው ለመጠባበሻ የማደርገው ቅመም ነው። ጨውን እናስተካክላለን። ያው እዚህም ላይ ሌላ የምትጨማምሩት ነገር ካለ የምትፈልጉት መጨማመር ትችላላችሁ። ለእኔ በዚህ መልኩ ነው የማዘጋጀው። አሁን ይሄኛውን ቃሪያውን እጨምርና እንደነገርኳችሁ ሁለት አይነት ነው የማደርገው ብያችኋለሁ።
አዋዜ ያለው የሚፈልጋል ከቤት ለእናንተም እስኪ ሁለት አይነቱን ላሳያችሁ ብዬ ነው። ልክ በዚህ መልኩ አሁን ይሄ ስራው አልቋል። ምንም የውሃ ጸባይ የለውም፣ ፍርፍር ብሏል። ልክ በዚህ መልኩ እንደዚህ ከሆነ በኋላ እቀንሰዋለሁ። ግማሹን እቀንስና ይሄ ያለቀለት ነው አዋዜ ለሚፈልግ ሰው በአዋዜ ለማድረግ ይሄኛውን ደግሞ በእርድ ያለውን ለሚፈልግ የእርዱን እየቀነሱ ነው። ያው ስራው ያለቀለት ነው። አዋዜውም ማያቃጥል ቆንጆ አዋዜ ስለሆነ ከአሁን በፊት የሰራው አዋዜ ነው። እሱን በላዩ ላይ ጨምሬ ትንሽ ጠበስ ጠበስ ማድረግ ነው። እስከሚቀላቀል ድረስ እንደዚህ እየጠበስኩ እቀላቅለዋለሁ ማለት ነው። በበርበሬ ከሆነ የምንሰራው ግን በርበሬው ማቁላላት ሊያስፈልገን ይችላል። የኔ ግን አዋዜው ምንም ማቁላላት የማያስፈልገው አዋዜ ነው። ያው ያያችሁት አይታችሁታል፣ ቆንጆ አዘገጃጀት ነበር። ልክ በዚህ መልኩ የእርዱና የአዋዜው ከለር እንደዚህ ሲቀላቀል በጣም የሚያምር ከለር ነው የሚሰጠው። ይሄው እንደምታዩት ነው እንግዲህ አቀራርቤ ወደ ገበታ እንደዚህ አቅርቤዋለሁ ለሰንበት ቁርስ። ሰንበትን እንግዲህ ሰንበት ሰንበት አስመስልን ለመዋል ይኸው በዚህ መልኩ እንደዚህ አቅርቤዋለሁ። ለአይን ያምራል፣ ጣዕሙ ቆንጆ ነው። አብረን እንቀምሰውና እንግዲህ እንለያያለን። ዳቦም አቅርቤያለሁ እዚህ ቆንጆ ዳቦ አለ፣ ብራውን ዳቦ የቀይ ስኔ ዳቦ ነው። ከዳቦ ጋር ቆንጆ ነው። ያው እንቁላል ከዳቦ ጋር እንደምንመገበው ይሄኛው ቶፉ ከዳቦ ጋር ስንመገበው ቆንጆ ነው። ሞክሩት፣ ትወዱታላችሁ። ፍርፍሩም እንግዲህ ይሄው እንደምታዩት ቆንጆ ፍርፍር ሆኗል። ይሄኛውም በአዋዜ የሚፈልግ በአዋዜ፣ በእርድ ለሚፈልግ ደግሞ እንደዚህ በእርድ። እስኪን የምንቅመሰውና እንግዲህ ቆንጆ ነው፣ ጤናማ ነው። እንግዲህ ይህን ስራ ከወደዳችሁት ላይክ ማድረግ አትርሱ። በሌላ ስራ እስከምንገናኝ ሰላም ቆዩልኝ።